2016 17 يا مهر مرت زمان يميول يسوسراش يا افر مادابريا ودا وردا مسرتاوي هبره سرا ماهبرات ماقرب مجمرون يا مسرق جوجام زون كبرنا ممري استاوقه يا افر مادابريا وقتون طبقو اندي درس برتسبو بيا كباويو زلاقي سلام اندي رغاغت يا درشاون اندي وطام تطيقوال وندسنواله تجماري يالو በምስራቅ ጎጃም ዞን ከ600 ሺህ ሄክታር በላይ የርሻ መሬት በተለያዩ ሰብሎች ይለማል። ይህን ከፍተኛ መጠን ያለው ማሳ በሰብል ለመሸፈን በመርት ዘመኑ ከ1 ሚሊዮን 544 ሺህ ኩንታል በላይ የአፈር ማዳበሪያ ለዞኑ ግዢ መፈጸሙን የዞኑ ግብርና መምሪያ ኃላፊ አቶ አበበ መኮንን ገልጿል። ግዢ ከተፈጸመው የሰው ሰራሽ የአፈር ማዳበሪያ 30% የሚሆነው ወደ ዞኑ መግባቱን የገለጹት ኃላፊው የቀረበው ግባት በዞኑ በሚገኙ የወረዳ ህብረት ስራ ማህበራት ማጓጓዝ ተጀምሯል ብሏል። 1 ሚሊዮን 544956 ኩንታል የአፈር ማዳበሪያ ለዞናችን ለ2016 17 ምርት ዘመን ጥቅም ላይ ይውላል ተብሎ ግዢ ተፈጽሞልን የማጓጓዝ ስራው ተጀምሯል። የቅዳችን 30% አካባቢ ቀርቧል። ይሄን የቀረበውን የአፈር ማዳበሪያ ወደ ህብረት ስራ ማህበራት የማውረድ ስራም እየሰራን ያለንበት ሁኔታ ነው ያለው። እንግዲህ እስከ ዛሬ ድረስ ያለው አፈጻጸማችን ስናየው ወደ 145000 ኩንታል አካባቢ የሚሆን ከቀረበው 31% የሚሆነውን አስተማማኝ ሰላም ባለባቸው የገበሬዎች ህብረት ስራ ማህበራት ወረዳ ማከል ለማድረስ ጥረት እያደረግን ያለንበት ሁኔታ ነው ያለው። ሰላም ባልባቸው ወረዳዎች የቀረበውን የአፈር ማዳበሪያ የማሰራጨት ስራ እየተጀመረ መሆኑን የገለጹት አቶ አበበ የበቆሎ ምርጥ ዘር ለማቅረብ እየተሰራ መሆኑንም ተናግሯል። እስካሁን ባለው ሂደት ወደ 22000 ኩንታል አካባቢ የሚጠጋውን ለመስኖ አሰራጭተናል። ወደ 35000 ኩንታል አካባቢ የሚጠጋውን ደግሞ ለመኸር ስርጭት የጀመሩ ወረዳዎች ቁጥራቸው ውስን ነው። ከ17 ወረዳዎች ለ15 ወረዳዎች አስገብተናል። ከዚህ በኋላ ደግሞ አሁን የበቆሎ ዘር ጊዜ እየደረሰ ስለሆነ የበቆሎ ምርጥ ዘር መናቀርበት ሁኔታ ነው ያለ። እኛ ክልል መንግስትን ጠይቀናል፣ የሚያስፈልገንን ቅድ አሳውቀናል። በተመሳሳይ ደግሞ ለአፈር አሲዳማነት ማከሚያ የሚውል የኖራ አቅርቦት ጀምረናል። አሁን ወደ 3500 ኩንታል አካባቢ ችግር ውስጥ ብንሆነ ችግሩን ተቋቁመን አብረን ከጸጥታ መዋቅሩ ጋር በመቀናጀት ከአመራሩ ጋር በመቀናጀት ታችኛው ካለው መዋቅራችን ጋር በመቀናጀት ስራዎችን እየጀመርን ያለ ነው። የቀረበውን ግባት ወደ ወረዳዎች የማጓጓዝ ስራ በስፋት እየተከናወነ ነው ያሉት የመምሪያው ኃላፊ የአፈር ማዳበሪያ ወቅቱን ጠብቆ በበቂ መጠን እንዲደርስ ማህበረሰቡ በተለይ አርሶ አደሮች በየአካባቢው ዘላቂ ሰላም እንዲረጋገጥ መስራት ይኖርባቸዋል ብሏል። ማህበራት ሰላማቸው ከተጠበቀ፣ አስተማማኝ ጥበቃ ከተደረገላቸው ማህበራት ላይ ማድረስ እንችላለን። በቂ የሆነ የትራንስፖርት ምቹ ሁኔታ ፈጥረናል። ጨራታውን ጨርሰናል፣ ውል ይዘናል። የማጓጓዝ ስራ በስፋት እየሰራን ስለሆነ አሁን አርሶ አደራችን ከጎናችን ሆኖ መደገፍ አለብን። ቀድሞ ለሚዘሩ ሰብሎች ቀድሞ ማዳበሪያ በመስጠት ቀጣይ ለሚዘረው ሰብል ደግሞ ከሚመጣው እያመቻችን እየሰጠን በዚህ መንገድ አርሶ አደራችን መረጃ ከቀበሌ ባለሙያዎቻችንና ከአካባቢ መዋቅር መረጃ እያገኘ ግባቱን በሰዓት እንዲወስድና እንዲጠቀም ነው ጠበቅ ያለ መልእክት ማስተላለፍ እንፈልገው። የቀረበው ግባት እስከ ቀበሌ ማዕከላት ወርዶ ለአርሶ አደሮች በቅርበት እንዲሰራጭ፣ በየአካባቢው ዘላቂ ሰላም እንዲረጋገጥ ማህበረሰቡ የድርሻውን እንዲወጣም ተጠይቋል።